ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የሰዓቱ ዜና ነው። በመቀለ ቅዱስ ገብርኤል ስርዓተ ቀብራቸው የተፈጸመው የጀነራል ሰዓረ መኮንን እና ሜጀር ጀነራል ገዛኢ አብራ ቤተሰቦች መካነ መቃብራቸውን በመጎብኘት የችግኝ ተከላ ስነ ስርዓት አካሂደዋል። በስነ ስርዓቱ ጀግኖች የተሰዉለትን ዓላማ ከግብ ለማድረስና በሀገሪቱ የሚስተዋለውን ችግር ለመፍታት ወጣቱና አመራሩ በጋራ ሊሰሩ እንደሚገባም ገልጸዋል። ለሮቤል ለገሰ ዘገባ ሙሉ ብርሃን ግደይ። በመቀለ ቅዱስ ገብርኤል ቤተ ክርስቲያን ስርዓተ ቀብራቸው የተፈጸመው ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ ቤተሰቦች መካነ መቃብሩን በመጎብኘት የችግኝ ተከላ ስነ ስርዓት አካሂደዋል። በስነ ስርዓቱ የተገኙት የኢትዮ ሶማሌ ብሔራዊ ክልላዊ መንግስት ተወካዮች የአበባ ጉንጉን ያስቀመጡ ሲሆን በጀግኖቹ መስዋዕት የተሰማቸውን ጥልቅ ሐዘን ገልጸዋል። መጀመሪያ ከ83 ካየሁት መልኩ ጀምሮ እስካሁን ድረስ ጸባዩ የማይቀያየር ትንሽ የማይል ትልቅ የማይል አባቴ፣ ወንድሜ፣ ሁሉም ነገር የነበረ ሰዓረ ሲብሰኝ ለሱ ነው የምተነፍሰው። ሰዓረ ምንም በምንም መግለጽ አልችልም። ሰዓረ ኢትዮጵያዊ ጄኔራል ነው ያጣ ነው። የአንድ ብሔር ጄኔራልም አይደለም፣ ኢትዮጵያዊ ጄኔራል ነው ያጣ ነው። ጀግና የኢትዮጵያ ሕዝብ ፕሌን አይን የሆነ ጄኔራል ነው ያጣ ነው። በማይረባ በቅጥረኛ አንድነታችን የሚያጠናክረን ኢትዮጵያዊ እንትናችን ፌዴራሊዝሙ ነው። ስለዚህ ጠባብ ብሔርተኝነት የትም አያደርስም። ያው አንዱ በአባቱ አማራ ቢሆን በእናቱ ኦሮሞ ወይ በእናቱ ሶማሌ ወይ በአባቱ ትግሬ ሊሆን ይችላል። ሁላችንም አንድ ነን። የተለያዩ ሃይማኖት፣ የተለያዩ ቋንቋዎች እንናገራለን፣ ግን ደማችን ሁሉ ኢትዮጵያዊ ነው። ሁላችንም ኢትዮጵያዊ ነን፣ ኢትዮጵያዎች ነን። አንዱ የአንዱ የበላይ የሚባል ብሔር የለም። ጀነራል ሰዓረ ደግሞ የአንድ ብሔር ጀግና አይደለም፣ ኢትዮጵያዊ ጀግና ነው። ጀግኖቹ የተሰዉለትን ዓላማ ከግብ ለማድረስ በተለይም በሀገሪቱ የሚስተዋለውን ችግር ወጣቱና አመራሩ መፍታት ይገባዋል ሲሉ በስነ ስርዓቱ የተገኙት ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ክንዳያ ገብረ ህይወት ገልጸዋል። ትልቁ ነገር እኛ ከእነሱ ምን እንማራለን ነው። እንዲህ እነሱ እስከ ህይወት ህልፈታቸው ድረስ ሀገራቸውን ሲያገለግሉ፣ ህዝባቸውን ሲያገለግሉ የኖሩ ታላቅ ሰዎች ናቸው። የነዚህ እረፍት ለእነሱ እረፍት ነው፣ ለእኛ ግን ቀጥታ ሌላ ተጨማሪ አሳይመንት ነው የሰጡን ማለት ነው። አንደኛ የእነሱ የወደቁለትን ዓላማ የማስቀጠል ሁኔታ ይኖራል። ሁለተኛ ደግሞ አሁን ባለው ተጨባጭ የሀገራችን ሁኔታ ደግሞ የሁላችን አስተዋጽኦ ምን ሊሆን እንደሚችል ከእነሱ መማር አለብን። እዚህ እንግዲህ አልፈዋል፣ ተመልሰው የምናያቸው አይሆንም። ስለዚህ ወጣቱ ትውልድ ከዚህ መማር አለበት፣ አመራሩም ከዚህ መማር አለበት። እንግዲህ አሁን ላለው ችግር ደግሞ ሁላችን የጋራ መፍትሄ አድርገን እንደ ኢትዮጵያውያን አብረን የምንቀጥልበት ሁኔታ ማመቻቸት፣ በዛ መኮራረፍ በዛ መገዳደሉ እንግዲህ አንፎርችኔት የሆነ መጥፎ እንትን ነው። ግን ተመልሰን እንግዲህ ለዚች ሀገር ሁላችን የማይተካም ያሳለን ለሁሉም አደራ ለማለት እፈልጋለሁ። ለጀግኖቹና ህዝባዊ ትግል መሪዎች የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ያወጀው የሶስት ቀናት የሀዘን ቀን ዛሬ ይገባደዳል። በትምክህት ኃይሎች በተቀነባበረ ሴራ መስዋዕት የሆኑት የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማጆር ሹም ጀነራል ሰዓረ መኮንን እና ሜጀር ጀነራል ገዛኢ አበራ ጋር ከ20 ዓመታት በላይ የሰሩት ብርጋዴር ጀነራል ግርማ ከበበው የተሰዉት አመራሮች የአሸናፊነት ተምሳሌት እንደነበሩ ገልጸዋል። ሁለቱንም በአጋጣሚ ሆኖ አውቃቸዋለሁ። በተለይ ደግሞ ጀነራል ሰዓረ መኮንን ለእኔ የቅርብ አመራር የነበሩ ከውጊያ በፊትም በደርግ ውጊያዎችም ከዛ በኋላም በሻቢያ ውጊያም መርቶኛል። ለድል ያበቁን ልክ ጀነራል ሰዓረ ማለት እንደ ስሙ ነው። በጀግንነቱ ከሱ ጋር ውጊያ ስንገባ ሽንፈት የማያውቅ ለድል የሚያበቃ ጀግና ቆራጥ መሪ ነው። እሱ በገባበት ሁሉ ሰራዊቱ ከፍተኛ ወኔና ጀግንነት ይዞ ነው የሚገባ። አንዱ እኔ ነበርኩ። የመካናይዝድ ብርጌድ ምክትል አዛዥ ሆኜ በባዱሜ ግንባር፣ በጾረና ግንባር፣ በሁሉም ግንባሮች ኦልሞስት መርቶኛል። ባደረግናቸው ውጊያዎች ብልህ ናቸው፣ በጣም ተጣጣፊ ናቸው፣ ሁኔታ ማንበብ የሚችሉ ሰዎችን የሚያረጋጉ ተረጋግተው የሚያረጋጉ ለድል የሚያበቁ ጀግና መሪ ናቸው። ሜጀር ጀነራል ገዛኢ አበራም የሎጂስቲክ ዋና መምሪያም ሆኖ በትልቁ ከባድ ውጊያ ነው። ሎጂስቲክን የማይችል
የሰራዊት ኮማንደር መሆን አይችልም የሚል ብልህ አስተሳሰብና አስተምሮት ሰራዊት ፊት ቀርቦ አስተምሮኛል። ከሱ የሚቀዳው የሚያስተምረው ትምህርት ምሁራዊ ሳይንሳዊ የሆነ ዕውቀቱ ለኛ ትልቅ ስንቅ ነው። ብርጋዴር ጀነራል ግርማ ከበበው አክለውም እድሜ ልካቸው ለሀገር ግንባታ የደከሙ ጀግኖች ባሸባሮች ጥቃት ህይወታቸው በማለፉ እንዳሳዘናቸው ገልጸዋል። ያልነበረም መልሳቸው የሚመሰገኑ በሰራዊት ተወዳጅ የሆኑ ተሰሚነት ያላቸው አጭርና ግልጽ ንግግር ቆራጥ አመራር የሚሰጡ መሪ ናቸው። ለዚህም ለድል አብቅቶናል። ኢቭን በውጭ ሀገር ሰላም አስከበር ግዳጅም ሀገር ተሻግረው እየመሩን መጥቷል። አሁንም ከዛ ነው የመጣው። በጣም አስተማማኝ የሆነ የአመራር ስልትና ጥበቡ ሳይንሳዊ የሆነ ከዶክትሪኑ የተቀዳ ከህገ መንግስቱ አያይዞ ሁሉንም ብሔር ብሔረሰብ እኩል የሚያስተናግድ ብልህ መሪ ናቸው። ስለዚህ በዚህ አይነት አሟሟት በጸረ ህዝቦች እና አሸባሪ ናቸው ነው ሽብር ነው ሽብር ህጉ ተነሳላቸው ሽብር ስራቸውን ጀምሯል። በዚህ መነጠቃችንና ማጣታችን በጣም ውስጤ ነው ያዘነው። ጀነራሉ የሚያኮርፍ አይቶ የሚያዝን ስቦ የሚያነጋግር ምን ሆንክ ብሎ ለማነጋገርም ዝግጁ የሆነ ፈሪን ጀግና የሚያደርግ ጀግኖችን ደግሞ ከስሩ የሚያስከትል ጥሩ መሪ ናቸው። ለኔ ብዙ ነገር ከሱ ወስጃለሁ። በዚህ ማለፍ አልነበረበትም። ያሸነፉ ይመስላቸዋል። ማሸነፍ በፍጹም አይችልም። የሱን መንገድ ፋና ተከትለን የኢትዮጵያን ህዝብ እና አንድነት ለድል እናበቃለን የሚል ቆራጥ ውሳኔ ነው ያለኝ። ጀነራል ሰዓረ መኮንን እና ሜጀር ጀነራል ገዛ ያበራ ያምባገነኑን የደርግ ስርዓት በመጣል በኢትዮጵያ አዲስ የታሪክ ምዕራፍ እንዲጻፍ ያደረጉ ጀግና ታጋዮች እንደነበሩ የቀድሞ የአፋር ክልል ርዕሰ መስተዳድር ሐጂ ስዩም አወል ተናገሩ። ሐጂ ስዩም አወል እነኚህ ጀግኖች በመግደል የሚንበረከክ ህዝብም ሆነ የሚፈርስ ስርዓት የለም፣ ይህንን እኩይ ድርጊት የፈጸሙት አካላት ወደ ህግ በማቅረብ ተገቢ ቅጣት ማግኘት አለባቸው ብለዋል። ሙሉ ብርሃን ግደይ ተጨማሪ አለው። ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛይ አበራ አምባገነኑን የደርግ ስርዓት በመጣል በኢትዮጵያ አዲስ የታሪክ ምዕራፍ እንዲጻፍ ህዝቦች ለዘመናት የታገሉባቸው የነጻነት የፍትህና የዲሞክራሲ ጥያቄዎች መልስ እንዲያገኙ ያስቻሉ ጀግኖች እንደነበሩና እነዚህን ጀግኖች በመግደል የሚንበረከክ ህዝብም ሆነ የሚፈርስ ስርዓት እንደማይኖር የቀድሞ የአፋር ክልል ርዕሰ መስተዳድር ሐጂ ስዩም አወል ተናግረዋል። ይሄ ጓዶሽ ሞቱ ማን ሰው ይሐደኝ ባንዲ ምክንያቱ ታሪክ ስለማወቅ ነው። የተሰራው ስራህ ይማወቅ ነው። ዲጋኑ ታሪክ ይሰራሉ ይመጣ አይኖ ይሄ ነገር ሳስብ አይንበርከኩም ቀጣይ ነገር የሆነ ማለት ነው። ትግሉ አሁንም ይሄ ነገር ኢትዮጵያ ህዝቦች በተለይ ትግራይ ህዝብና ህወሓት ትበይለፍ ተተናክሮ ይቀጥላል። ስለዚህ አፋር ህዝብ ይሄ ጉዳይ ላይ ተተናክሮ ይቀጥላል። አብታው ዲሞክራሲያዊ ስርዓት ማፍረስ የሚፈልገው ህገ መንግስታዊ ስርዓት መፍረስ የሚፈልገው ማንኛው ሰው ማንኛው ቡድን ማንኛው ትምክህት ላይ ኢድ ማስጠት ያለብኝ ይሄ ነገር ተተናክሮ ይቀጥላል። በጀግኖቹ ጀነራሎች ላይ እኩይ ድርጊት የፈጸሙትን ወንጀለኞች የፌዴራል መንግስት በህግ ተጠያቂ እንዲያደርግ የጠየቁት ሐጂ ስዩም አወል የጀግኖቹ መስዋዕትነት የበለጠ አንድነትን የሚፈጥርና ትግሉም ተጠናክሮ እንዲቀጥል የሚያደርግ መሆኑን ገልጸዋል። ይሄ ነገር ቀጣይ ነገር እንዳይሆን ፌደራል መንግስትና ኢትዮጵያ ህዝቦች ወንጀል በህግ ማቅረብ ቀድና ማታሰርተው ወንጀለኞቹ ፍርድ ማግኘት አለብኝ። ይሄ ጉዳይ የነበረው ዲሞክራሲ ስርዓትና ልማታዊ ስርዓቱ መከበር ሌላ ምርጫ እነኛ ምርጫ ወንጀለኛ ማቅረብ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛይ አበራ ሀገራቸውና ህዝባቸው በታማኝነትና በቁርጠኝነት በማገልገል ላይ ያሉ በጸረ ህዝብና በትምክህት ኃይሎች በተፈጸመባቸው ጥቃት ሰኔ 15 2011 ዓ.ም መሰዋታቸው ይታወቃል። በከፍተኛ የመከላከያና የአማራ ክልል አመራሮች ላይ የተፈጸመው ግድያ
አሁን ሀገሪቱ ያለችበት ከፍተኛ የሰላምና የደህንነት ስጋት ማሳያዎች ናቸው ሲሉ በጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል አበራ ገዛኤ የቀብር ስነ ስርዓት የተገኙት አስተያየት ሰጪዎች ተናገሩ። አስተያየት ሰጪዎቹ መንግስት የዜጎችን ህይወት ሊታደግ እንደሚገባም ጠይቀዋል። ንግስቴ አይሉ በሀገሪቷ ከጊዜ ወደ ጊዜ እየተባባሰ የመጣውን ከፍተኛ የሰላምና ደህንነት ስጋት ለብዙዎች ህይወት መጥፋት ምክንያት የሆነ መምጣቱን በጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኤ አበራ የቀብር ስነ ስርዓት የተገኙት ነዋሪዎች ይናገራሉ። በሀገሪቷ በየጊዜው የሰው ህይወት እንደዋዛ እየጠፋ መምጣቱንና መንግስት እንደሌለ የሚያስመስሉ ሁኔታዎች እየተበራከቱ መምጣታቸውን ያነሳሉ። ለኛ አዲስ ነገር አይደለም፣ ግን አገዳደላቸው ከኋላ ያለው ነኛ የቸገረ ማን ነው? ከኋላ ያለው እስከ በቼ ነው እንደዚህ ያለቅስን የምንኖረው? መፍትሄውስ ምንድን ነው? መንግስት አለ የለም? በእኔ ለእኔ ስታይ መንግስት አለ የለም? ማን ነው የሚመራው ሀገር? አለቅም እኔ። የእኛ መጨረሻስ ምንድን ነው? የት ነው የሚያርፈው? ከስንት ጥይት ከስንት እሳት ወጥተው በቤታቸው ውስጥ መገደላቸው በጣም ያሳዝናል። ይህ መንግስት አለን የለንም? የሀገር መሪዎች፣ ሀገር የህገ መንግስት የሚጠብቁ መሪዎች እንዲሁ በአጋጣሚ በጥቃቅን ነገሮች ህይወታቸው ማለፋቸው በሀገር አኳያ ስታዩ በጣም ከባድ ሀዘንና ከባድ ስሜት ይፈጥራል። በኢትዮጵያ ከቅርብ ጊዜ ወዲህ የሰላምና መረጋጋት ጉዳይ መንግስት ማስጠበቅ ተስኖት ከፍተኛ የኢኮኖሚና ማህበራዊ ቀውስ የተስተናገዱበት ክስተት እንደነበረም ያወሳሉ። ክልሎች የሚገናኙባቸው መንገዶች ተዘግተው፣ የብሔር ግጭቶች ተበራክተው፣ የሰው ህይወት እየጠፋ ሀይባይ የሌለበት ሁኔታ መበራከቱም ገልጸዋል። አሁን ሀገሪቷ ያስተናገደችው የአመራሮች ግድያም ያለችበት ከፍተኛ የሰላምና ደህንነት ስጋት ማሳያ ነው ይላሉ። ከነበረችበት በኢኮኖሚዋ እድገቷ ያሽቆለቆለችበት አገር ከጫፍ እስከ ጫፍ ብሔር ተኮር ያደረገ ጥቃት እየደረሰበት እና እንደገና ደግሞ ወደ ዝቅተኛ ደረጃ አገር የወረደችበት ሰዓት ነው የደረስንበት ሰዓት። በጣም የሚያሳዝን ኢትዮጵያ እኔ አሁን በዚች ባለችበት ወቅት በዚች ባለንበት ሰዓት ይህንን አልነበረም የምጠብቀው። የምጠብቀው የነበርኩት የተሻለ ቦታ ላይ ትደርሳለች ብዬ ነበር። ግን በዚች ዓመት ላይ የሚሰራው ስራ በጣም አሳዛኝ፣ አስቀያሚ። ብሔር ብሔሮች ተፈናቅለው ተሰዶ ሰው የሚኖርበት ሰዓት በጣም ያሳዝናል። አደገኛ ላይ ያለችው ገደል ላይ ይሄ መግደል እኮ አሁን መጨረሻው ላይ በታጋዎች ላይ አረፈ እንጂ በጀግናዎች ላይ ይሄ ሁሉ ወጣት ሲገደል የትግራይ ህዝብ እኮ ወጣቶቹ ስንከታተለው መንገድ ሲዘጋ እናሰመንም ያርጉት የነበረ ነው እኮ አዲስ ነገር አይደለም። ስለዚህ የሀገሪቷ ጉዳይ አሳሳቢ ነው። እላይ ያሉትን የፌዴራል አስተዳደሮች ድክመታቸውን ነው የሚያሳየን። ምክንያቱም ከዚህ በፊት ሀገራችን ያሳለፈችበትን በታሪኳ አይታ ማታቅ እድገት አስመዝግባ ነበር። ያንን ቀርቶ አሁን ወደ ለየለት የመጨረሻው ጊዜ ደርሰናል። ማለት ሀገር ወደ መተራመስ በኢኮኖሚዋ ሰላም አስከባሪ ሆና ሀገሪቷን ራሷና አካባቢዋን በማስከበር ላይ ያለች በዓለም የታወቀች ሀገር ነበረች እና በጣም ነው የሚያሳዝነው። ምናልባት ቀደም ብሎም ነበረ፣ ምክንያቱም የአሁኑ ብቻም አይደለም አምናም ታች አምናም ነበረ። ማለት በየአመቱ ነው እንደዚህ ሰዎችን እያጣን ያለ ነው፣ ጀግኖችን እያጣን ያለ ነው። ምናልባትም ያም በባህር ዳር ብሎም በአማራ ክልል የነበረው አስጊና ቁንጸላ በጣም በቃ ለወደፊቱ ኢትዮጵያ ያው ወዴት እየሄደች ነው? መንግስት በሀገሪቷ እየታዩ ያሉት የሰላምና ደህንነት ስጋቶች በማስቆም የዜጎች ህይወት ሊታደግ ይገባል የነዋሪዎቹ መልእክት ነው። አመራሩ ስላልጠራ ነው፣ ኢህአዴግ አልጠራም። ኢህአዴግ ውስጥ መፈተሽ አለበት። አሁንም የሞትን አንኖርም፣ ሁሌ ለናጽነት ብለን ትናንትና ተሰውተን አሁን ደግሞ በሰላም ጊዜ ምንድን ነው እንዴ? በጣም ነው የሚያሳፍ። ኢህአዴግ ካለ ጥሩ ውስጥ ይፈትሽ፣ ከሌለ ደግሞ እኛ የሞተን አንር። በጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኤ አበራ ላይ የተፈጸመው ግድያ በፌዴራሊዝም ስርዓት ላይ የተቃጣ አደጋ መሆኑ በጀግኖቹ የቀብር ስነ ስርዓት ላይ የተገኙት የጋምቤላና የአፋር ክልል የመጡ አስተያየት ሰጪዎች ገለጹ። አስተያየት ሰጪዎቹ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አንድነታቸውን በማጠናከር ስርዓት አልበኞቹን ሊዋጋቸው ይገባል ብለዋል። የነጋሽ ብርሃንን ዘገባ እንደሚከተሉ ይቀርባል። አፋርና የጋምቤላ ክልል ተወላጆች ትላንትና በመቅለይ ሰማዕታት ሐውልት በተካሄደው የአስክሬን ሽኝት ላይ ተገኝተዋል። በቀብር ስነ ስርዓቱ ላይ የተገኙት እነዚህ ወገኖች ሀዘናቸው ጥልቅ መሆኑን ገልጸዋል። ሰዓረን ከበረሃ ትግል ጊዜ ነው የማውቀው።
አሁን አብረው በስከቀርቡ ድረስ አብረን ቆይተናል። እንዲያው በቅርቡ ከዚህ አዛጅነት ተቀይረው ወደ አዲስ አበባ የማሰልጠኛ ውስጥ ስገባ ስበራ አዋሽ ላይ ተገናኝተን ነበር። እዛ ስልጠና መረቃ ላይ አብርተናል፣ ለቀልድም ተጫውተናል። በጣም የሚያሳዝን ነው፣ አሳቂ ነው፣ እጅግና ነው። ሁሉም ሰው ያውቃል። አሁን እኔ ብቻ አይደለም፣ በዚህ በአፋር አካባቢ እዚህ በተለይ በሰሜን አፋር ትግል ከጀመረበት አካባቢ ብዙ አፋሮች ሴቶችም ጭምር ልጆችም ጭምር ህፃናትም ጭምር ሁሉ ያውቁታል። እና በጣም ነው ሀዘን የተሰማቸው። ሁሉም መጥተዋል ደግሞ አሁን እዚህ ለመቃብሩ ስነ ስርዓት፣ ወጣቶች፣ ሴቶች፣ የአባት አገር ሽማግሌዎች፣ ያው ሁሉም መጥተዋል። They are our brothers, our generals, and they were in the bush before. እነሱ የኛ ወንድሞች ናቸው፣ የኛ ጀነራሎች ናቸው። እነሱ ባካሄዱት ትግል እኛ ነጻነትና እኩልነት ልንጎናጸፍ ችለናል። ሰላማዊት ሀገር እንድትኖረንም ሰርተዋል። እነዚህ ጀነራሎች በኢትዮጵያውያን መገደላቸው መልካም አይደለም። እንዲህ አይነቱ ጸያፍ ተግባርም መቆም ይኖርበታል። በትግላቸው ለኢትዮጵያ ብሔር ብሔረሰቦችና ህዝቦች እኩልነትና ነጻነት ያጎናጸፉ እነዚህ እንቁ ጀነራሎች ሽልማት እንጂ ግድያ አይገባቸውም ነበር ብለዋል። በጣም ትልቅ ሀዘን ተሰምቶኛል። ምክንያቱም አሁን እኛ ኢትዮጵያውያን የቁልቁለት ጉዞ ተያይዘናል። ትልልቅ ሰዎች እየተገደሉ ናቸው። በደርግ ጊዜ ሰብአዊ መብት፣ መንገድ፣ ትምህርት ቤት አልነበረም። የፌዴራሊዝም ስርዓት በእነዚህ ታጋዮች ከመጣ በኋላ ትምህርት ቤት፣ መንገድ እና ሌሎች ነገሮች ተሟልተዋል። አሁን ግን ይህ ቀርቶ ጠንካራ ሰዎች እየተገደሉ ናቸው። Now I think our government is going to the ground because our strong people they are dying. That person is a very strong in የሀገራችን ጠንካራ ጀነራሎች ነበሩ። እነዚህን ጠንካራ ጀነራሎች መግደል ለሀገራችን ትልቅ ኪሳራ ነው። ይሄ ለኢትዮጵያ ጥሩ አይደለም። ሁሉም ኢትዮጵያዊ ሊኮነነው ይገባል። በአሁን ሰዓት የኢትዮጵያ ደህንነት ተቋም ደካማ ሆኗል። አንድ ሰው በፈጣሪ እንጂ በሰው እጅ መሞት የለበትም። Cannot be want to kill some person. The federal Ethiopia is very important because የኢትዮጵያ ፌዴራል ስርዓት በጣም ጠቃሚ ነው። ምክንያቱ ሁሉን ዴሞክራሲያዊ መብቱ ነጻነቱ አግኝቷል። ነጻ ሆኖ የፈለገው ስራ በመስራት ላይ ይገኛል። ሁሉም የኢትዮጵያ ብሔር ብሔረሰቦችም የራሳቸውን ቋንቋ መጠቀም ይችላሉ። ይሄ ጥሩ ነገር ነው። They are using their own language in their own region. This is very good. This is the very importance of federalism. ግድያና ሁከት በእንደነዚህ አይነት ሁኔታ ከቀጠለ የሀገሪቷ መጻኢ ዕድል ወደ ባሰ አደጋ ስለሚወድቅ የፌደራል መንግስት ህግ እንዲከበርና የህዝቦች ደህንነት እንዲጠበቅ ጠንክሮ መስራት እንዳለበት ገልጸዋል። የሰው መብት፣ የጾታ ልዩነት፣ የሃይማኖት ልዩነት፣ የብሔር ልዩነት ይሄ ሳይኖር በእኩልነት በአንድ አይነት ታይቶ ነው እንጂ አንድነት የሚፈጠረው አንዱ ባንዱ ላይ እየረገጠ አንዱ ያንዱን መብት እየገፈፈ አንድነት ሊኖር አይችልም። ተባታተነም ነው። ስለዚህ እነዚህ የሚመኙ ሰዎች አሁንም አደጋ አድርስተውታል፣ ነገም ሊያደርሱ ይችላሉ። አደጋ ያደርሳሉ እንጂ ይሄንን ስርዓት ያፈርሳሉ ማለት በጣም ህልም ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች መብትና እኩልነት በተረጋገጠበት በአሁኑ ሰዓት የፌደራል ስርዓቱን ለመናድ የሚንቀሳቀሱ አካላት ፈጽሞ ሊሳካላቸው እንደማይችል ገልጸዋል። I think they will not succeed in my opinions. They will not succeed if because this የፌደራሊዝም ስርዓት ለማፍረስ እየተንቀሳቀሱ ያሉ ወገኖች በበኩሌ ይሳካላቸዋል ብዬ አላምንም። ምክንያቱም እቺ ሀገር ከ85 በላይ ብሔር ብሔረሰቦች አሏት። ብዝሃነት ጥሩ ነገር ነው። In Ethiopia, this is the diversity. It is good. በትግራይና በአማራ ክልሎች የመቀንጨር አደጋን ለመከላከል የሚሰራው የሰዎጣ ቃል ኪዳን በሀገራችን ሰኔ 15 ቀን 2011 ዓ.ም በመከላከያ ሰራዊት ጀነራሎችና በአማራ ክልል ከፍተኛ አመራሮች የተፈጸመውን አሳፋሪ ድርጊት ተዋገዘ። ለተክላይ ሀጎስ ዘገባ ትርሃስ አድሃ ነው። ሰኔ 15 2011 ዓ.ም የፌዴሪ የመከላከያ ሰራዊት ኢታማዦር ሹም ጄኔራል ሰዓረ መኮንንና የመከላከያ የቀድሞ ከፍተኛ አመራር ሜጀር ጄኔራል ገዛኢ አበራ እንዲሁም በአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንና አማካሪያቸው አቶ እዘዝ ዋሴ የደረሰው አሳፋሪና እኩይ ተግባር እንደሚያወግዙት የፌዴራል የሰቆጣ ቃል ኪዳን ፕሮጀክት ሰራተኞች ገለጹ።
ሰኔ 15 ቀን 2011 ዓመተ ምህረት በአገራችን በተከሰተው አስደንጋጭና አሳዛኝ ክስተት በተለይም በመከላከያ ሰራዊታችን ከፍተኛ ጀነራሎችና በአማራ ክልል ከፍተኛ አመራሮች ላይ በተፈጸመው ኢሰብአዊና አረመኔያዊ ግድያ በጣም አዝነናል፣ ተቆጭተናል። ይህ ድርጊት እጅግ ዘግናኝና አሳፋሪ የሆነ በየትኛው መመዘኛና መለኪያ ተቀባይነት የሌለው አረመኔያዊ ተግባር በመሆኑ በጥብቅ እናወግዘዋለን፣ እንቃወመዋለን። አገራችን በተከሰተው በተለይ በመከላከያ ሰራዊት ጀነራሎቻችን ላይና እንደዚሁም በአማራ ክልል ከፍተኛ አመራሮች ላይ ፈጸመው የግድያ ላይ በግሌም እንደገና በፌዴራልና በክልል ፕሮግራም ዴሊቨሪ ዩኒት ስም እንደዚሁም ደግሞ በዚህም ባሉት የሙያ ባልደረቦች ስም ከፍተኛ የተሰማንን ሀዘን እና ለመግለጽ እወዳለሁ። ሰራተኞቹ ይህንን አስነዋሪ ተግባር ማሸነፍ የሚቻለው በተሰማራንበት የስራ ዘርፍ ውጤታማ በመሆን ነውም ብለዋል። የዚህ አይነት አሳፋሪና እኩይ ተግባር ሊሸነፍና ሊወገድ የሚችለው ሁላችንም በተሰማራንበት የልማት ዘርፍ ጠንክረን በመስራት ስለሆነ የዚህ ጉባኤ ተሳታፊዎች በርትተን ለመስራት የተሻለ ውጤት ለማስመዝገብ ቃል እንገባለን። የአማራና የትግራይ ህዝብ ግንኙነት በትምክህት ኃይሎች ምክንያት አይላላም ያሉት ሰራተኞቹ ሰሞኑ በኢትዮጵያ በደረሰው አሰቃቂ የአመራሮች ግድያ የተሰማቸውን ጥልቅ ሀዘን ገልጸዋል። በአማራ ክልል የተፈጸመውን የመፈንቅለ መንግስትን ተከትሎ በቤንሻንጉል ጉሙዝ ክልል የ37 ሰዎች ህይወት ማለፉ የክልሉ አስተዳዳሪ አስታወቁም። የቤንሻንጉል ጉሙዝ ክልል አስተዳዳሪ አቶ አሻዴ ሀሰን እንደገለጹት ባሳለፍነው እሁድ እኩለ ሌሊት መተከል በተባለ አካባቢ 37 ሰዎች ህይወት ማለፉና 37 ሰዎች ማቁሰል ወደ አማራ ክልል መመለሳቸውን ተናግሯል። አማራ ክልል ያይዘውታል ኢቲኤን ዘግቧል። ያይዞም ጥቃቱን የፈጸሙት የመፈንቅለ መንግስቱ ቀስቃሽ ሊሆን እንደሚችል አሶሺየትድ ፕሬስ ከተባለ ሚዲያ ነገራቸው ያመለክታሉ። ዘገባ የኢትዮጵያ መንግስት ለዚህ ኩይትና ከፍተኛ የፖለቲካ ተንታኝ የሆኑት ዊሊያም ዳቪድ እንዳሉ አክሪቱ ችግሮች ቶሎ ካልተፈቱ በአዲስ አበባ ባህር ዳር የተደረገው ግድያ ያሁራር የመዳር ጥያቄ ውስጥ እንደሚያስገባና የሀገሪቱን የፖለቲካና የደህንነት ጉዳይ በጣም የከፋ እንደሚሆን ሲጂቲኤን ዘግቧል። የጀግና የህዝብ ልጆች የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛይ አበራ አስክሬን መቀለ አሉላ አባ ነጋ አየር ማረፊያ ከደረሰበት ጊዜ ጀምሮ የጀግኖቹ ግብአተ መሬት እስኪፈጸም ድረስ የትግራይ ህዝብ ለጀግኖቹ ያደረገው ደማቅ አቀባበልና የሰጣቸው ክብር የሚያሳይ ምስል ተከታትለን እንመለስ። Thank you.
ለምሽቱ ያዝናቸው ዜናዎቻችን እነዚህን ይመስሉ ነበር።